ማንነት ላይ የተመረኮዘ ብሔርተኝነት ምንጩ ያ የተለየ ማንነት የሚገባውን ጥቅም ሊያገኝ ይገባል የሚል ነው። በአውንታዊ መልኩ እንዲህ ብለን አስቀመጥ ነው እንጂ በሌላ መንገድ ካየነውም የማንነት ብሔርተኝነቱ በብሔሩ ላይ በተለየ የደረሰ ያለውንና ለወደፊት የሚደርስ ይችላል ተብሎ የሚገመተውን ስልታዊና ጋሃዳዊ ሁሉን አቀፍ ጥላቻ ማግለልና መነጠል በማስቀረት ሎና ለማስከበር የሚደረግ ትግል ተደርጎም ሊወሰድ ይችላል። በማንነት ላይ የተመረኮዘ ብሔርተኝነት ወገኔ ለሚሉ ተብረተሰብ መቆርቆርና ጥብቅና መቆም፣ ሌላውን ሳያሳንሱና ሳያኮሰሱ ራስን ከፍ ከፍ ማድረግ፣ ራስን መሆንና ራስን መውደድ፣ የራስን ብሔራዊ ማንነት ዘላቂ ጥቅሞች እብቶችና ፍላጎቶች በተደራጀ መልኩ ማስከበር፣ የማንነት መገለጫዎችን ማበልጸግ፣ መጠበቅና ከለላ መስጠት እንዲሁም በማንነቱ ላይ የተደቀኑ የህልውና አደጋዎችን መመከቻ ነው። ይህ ከላይ ያነበብንላችሁ ብያኔ ከአብን ሰዎች የተገኘ የብሔርተኝነት ትርጉም ነው። አሁን አገራችን ውስጥ ተንሰራፍቶ የምናየው ብሔርተኝነት ግን ከዚህ ገለጻ እጅጉን የከፋ ነው። የእኛ አገር ብሔርተኝነት ጠላት የሚፈለፍል ጦርነት የሚንከባከብ ነው። በተጨቆነናል ዜማ እሪ እያሉ ማልቀስ፣ ተበድለናል እያሉ ትርክት መፍጠር፣ ጊዜያችን ደርሷል እያሉም የበላይነትን ማሳየት ነው የኛ ሀገር ብሔርተኝነት። ህወሓት መመስረቱን ተከትሎ ከወደ ትግራይ የመጣው ብሔርተኝነት እንዲሁም ኦነግ መራሹ የኦሮሞ ብሔርተኝነት በቅርቡ ካቆጠቆጠው የአማራ ብሔርተኝነት ጋር ሲነጻጸሩ ረዘም ያለ ጊዜ ያስቆጠሩ በተሻለ ሁኔታ ምስር የሰደዱ ይመስላሉ። የአማራውን ከዚህ ለየት የሚያደርገው ፈጣን አካሄዱ ብቻ አይደለም፣ ለመመስረቱ ምክንያት የሆኑት ነገሮችና አሁን የደረሰበትም ደረጃ ጭምር እንጂ። የአማራ ብሔርተኝነት በበዛ በደልና መገፋት የተመሰረተ ራስን ለማኖር የሚደረግ የህልውና ትግል ነው ይሉናል አቀንቃኞቹ። በውስጣዊና ውጫዊ ኃይሎች የጥላቻና የሐሰት ትርክት በዘመናት መገፋት የጨነቀለት የተወለደ የአማራ ብሔርተኝነት የፍትሐዊነት፣ የዴሞክራሲ፣ የእኩልነት፣ የማንነትና በሕይወት የመኖር ጥያቄዎቹን ለማስከበርና አማራን ህልው ለማድረግ የሚሠራ በሰብአዊነትም የሚመራ ጥያቄ ነው ይላሉ ይህንን የሚያቀነቅኑት የአማራ ብሔርተኞች። በበዛ የማንነትና ርስት ገፈፋ፣ የዘር ማጥፋት፣ እስራትና ማፈናቀል ግፍን ለማስቆም የተወለደው የአማራ ብሔርተኝነት የህወሓትን አምባገነን ስርዓት ከምኒልክ ቤተ መንግስት አሽቀንጥሮ የጣለ ነው ብለው የሚያወዳድሱትም አሉ። የአማራ መሠረታዊ የማንነት የርስት የእኩልነት በገዛ ሀገሩ ተከብሮ የመኖርና የነፃነት ጥያቄዎቹ ሊመለሱ ይቅርና እንዲያውም በከፋ ሁኔታ ቀጥሏል የሚሉት እነዚህ ወገኖች ታዲያ ጠንካራና የአማራን አርሶ አደር የትግሉ ማዕከል ያደረገ የአማራ ብሔርተኝነት ያስፈልጋል በማለት በአማራ ህዝብ ስነ ልቦና የተሰራ ጠንካራ ፍትሐዊና በመርህ ላይ የተመሰረተ ውጤታማ ብሔርተኝነት መስረተናል ይላሉ። ይህን አስተሳሰብ የሚጋራው ስዩም ተሾመ ስለ አማራ ብሔርተኝነት ማቆጥቆጥ እንዲህ ነበር ያለው። የአማራ ብሔርተኝነት ቁጣ ነው፣ በቀል ነው። እሲ ሸሸህ ሸሸህ ታገሰህ ቻለህ አመታት ተሸክመው ኖሮ የዘረኝነት ማንም ጀማሪ ብሔርተኛ ሁሉ እየመጣ የዘረኝነት ለሃጩን የሚያዝረከርከው አማራ ህዝብ ላይ ነው። ይሄ የማይከዳቅም በታሪክ ውስጥ ታሽማግቀው በባህሉ እንዳይቆም ስታደርገው መድረሻ ስታጣው በሄደበት ሁሉ ስገለው ስታፈናቅለው መጨረሻው እንዲህ ያለ አናርኪስት የሆነ ሊበቀልህ አደገኛው ነው ሊበቀልህ የሚመጣ ግሩፕ የሚወልደው። ይሄንን የዘረኝነት አካሄድ እስካላቆምን ድረስ ሌላ አሳምነው ጽጌ በሌላ በኩል ነገ ይመጣል። ይሄ ኖ ዳውት እዚህ ላይ ምንም እንትን የለም። ራሳችን ነው መመልከት ያለብን። ጃዋር መሐመድ በበኩሉ የአማራ ብሔርተኝነት ራሱን ከመከላከል አልፎ ለሌላው ስጋት የሆነ ብሔርተኝነት እንደሆነ አድርጎ ነው የሚያስበው። ለዚህም ማሳያ አድርጎ የሚያነሳቸውን ጉዳዮች እንዲህ ይዘረዝራል። ክልል ውስጥ በጣም ጸረ ፌዴራላዊ የሆነ የአማራን ህዝብ ከሌላው ህዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበር። የአማራ ብሔርተኝነት አዲስ ነው። ይህንም ብሔርተኝነት ከርክ በላይ ለጥጦ ጦረኛ ብሔርተኝነት፣ የሰርቢያን ብሔርተኝነት የሚመስል ባህሪ እየመጣ ይዞ ነው የመጣው። ለምሳሌ በግልጽ ግጭቶች ሲካሄዱ ነበር። መተከል የአማራ አካል ነው በጉልበት መመለስ አለብን የሚል ከፍተኛ የሶሻል ሚዲያ ዘመቻ ይካሄዳል። አይደለም ብሎ የሚናገር የአማራ ልሂቅ የአማራ አመራር ታይም ቀጥሎ 250 ሰው ተገሎ በክልሉ ልዩ ኃይል ጉርጋ ሲቀፈርበት ታያለሽ። ቅማንት ጥያቄ ያለ የቆየ ያጋጨ ይሄንን በድርድርና በውይይት ከመምታት ይልቅ
ይሄ ወያኔዎች ውስጣችን ያደረጃቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሲዮን ታያለሽ። የወሎ ኦሮሞዎች የራሳቸው አስተዳደር አላቸው። እነዚህ ኦነግ ናቸው፣ ዝም ብሎ ኦነግ ነው በማለት ከፍተኛ ዘመቻ፣ የፕሮፓጋንዳ ዘመቻ ይካሄዳል። ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት የህዝብ ልቅት የሚወሰድበት ሁኔታ ነበር። ከዚህ ባለፈ ደግሞ አማራውንና ኦርቶዶክስን አንድና ያው አድርገው የሚስሉ ሰዎች አማራ ማለት ኦርቶዶክስ፣ ኦርቶዶክስ ማለትም አማራ ብለው ተነስተው መዋቅሩንም በማህበረ ቅዱሳን ልክ ሰፍተው ያለብሱታል። የአማራ ብሔርተኝነት ሲቋቋም የተጠቀመው ኔትወርክ የማህበረ ቅዱሳን ኔትወርክ ነው። የማህበረ ቅዱሳን አደረጃጀቶች ተጠቅመዋል። ይሄ ነው የመጀመሪያው። ከዛ ባሻገር አማራነትን ኦርቶዶክስን ለማድረግ በርካታ እጆች መካከል ገብተዋል። የአማራ ብሔርተኝነት ገና ኢንፋንት ነው፣ ገና ልጅ ነው። ከኦሮሞ ብሔርተኝነት ጋር እኩል መቅጠም ሲጀምርና ችግሮች ሲያጋጥሙት ሰኔ 15 ላይ ኮላፕስ አደረገ፣ ራሱን በራሱ በላ። ስለዚህ የአማራ ብሔርተኝነት ለመታደግ አማራጮች መቅረብ ጀመሩ። የመጀመሪያው አማራጭ ገዳይና ተገዳይን፣ አቃቤ ቃየልና አቤልን፣ ሁለቱም ጀግና ናቸው የሚል ናሬሽን መፍጠር ነው። የዛሬ 6 ዓመት ኦሮሞና አማራ አንድ ናቸው በሚል ጥንስስ የተጀመረው የኦሮማራ ጥምረት ህወሓትን ካስወገደ በኋላ ጥምረቱ በተፈለገው መልኩ አልሄደም ነበረም። ይህም እንቅፋት ታዲያ አማራውን ተንደርድሮ ወደ ብሔርተኝነቱ ጎራ እንዲገባ እንዳደረገው ይገመታል። በተለይም በአንዳንድ የአማራ ብሔርተኝነት አቀንቃኞች ዘንድ የአማራን ፖለቲካ ከኦሮሞ ፖለቲካ ጋር ቀጥተኛ ተቃራኒ አድርገው መሳላቸው ብዙ ስጋትን የወለደ ነበረ። በእርግጥ ከዚያኛውም ወገን የአማራውን ፖለቲካ ጠላት አድርጎ የመሳል የቆየ አባዜ እንዳለ ይታወቃል። ይህ ተቃርኖ የአማራውን ብሔርተኝነት ፍጥነት ያሳደገ በኋላም ብረት ያስታጠቀ ተቃርኖ ነው። ስዩም ተሾመ እንዳለው ተገፍቶ ተጨቁኖ በኋላ ላይ የፈነዳ፣ ጃዋር መሐመድም እንዳለው ደግሞ የግዛት ጥያቄን ያነሳ ለሌላውም ስጋት የሆነ እየተባለ ከሃይማኖት አንጻርም እየተተነተነ እዚህ የደረሰው የአማራ ብሔርተኝነት አሁን ደግሞ እርስ በርስ የሚነታረኩበት አንዱ ሌላውን የሚያንጓጥጡበትን እንቅስቃሴ ላይ ደርሷል። ታዲያ በአሁኑ ሰዓት የአማራ ብሔርተኝነት በራሱ ሰዎች ዙሪያ አጥር ያበጀ፣ እርስ በርስ መወነጃጀልን ጌጡ ያደረገ ብሔርተኝነት ሆኖም አርፎታል። ይህን ቀድሞ የተረዱ የሚመስሉት የኢዜማው ፖለቲከኛ አቶ ግርማ ሰይፉ ስለዚሁ የአማራ ብሔርተኝነት እንዲህ ሲሉ ጽፈው ነበረም። አንዳንድ ብሔርተኞች በተለይ በኢህአዴግ ጥላ ስር ያሉት ለአማራ ብሔርተኝነት አንድ ሌላ ቅጽ ሊሰጡት ነበረ፣ ዴሞክራቲክ የአማራ ብሔርተኛ የሚል። ብአዴንም የአሁኑን አላውቅም ዴሞክራቲክ የአማራ ብሔርተኝነት የሚል ፈሊጥ ነበረው። በውስጥ እዛ የአማራ ትምክተኝነት የኢህአዴግ ብሔርተኝነት ዋልታና ማገር መሆኑን የሚያስረዳ ነው። ብዙዎቹ የኢህአዴግ አባል ድርጅቶችም ሆኑ አጋሮቹ በአማራ ጭቆና ምክንያት ብሔርተኛ እንደሆኑ ስለሚተረክላቸውና በዚሁ አውድ ስለተቀረጹ ከትምክተኛ አማራ ብሔርተኝነት የጸዳ ዴሞክራቲክ የአማራ ብሔርተኝነት አስፈልጓቸው ነው። በዚህ ስንገረም መክረማችን ብቻ አልበቃንም፣ ሌላ ደግሞ ጽንፈኛ ብሔርተኛ ተነስቶልናል። መራር የሆነው የግራዋ የአማራ ብሔርተኝነት በአብን ሹም ክርስቲያን ታደለ ተደርሶ ቀርቦልናል። መቼም ዴሞክራቲክ የሚባል ብሔርተኝነት የለም፣ ብሔርተኝነት ወገንተኝነት በመሆኑ። ይህ ቅጣን ባሩ የጠፋ ነገር መስመር መያዝ አለበት ስንል የባሳ ታምጣ ሆነና ግራዋ ብሔርተኝነት ሊግቱን የተነሱ ኃይሎች መኖራቸውን በይፋ አብስረውናል። ግራዋን በውድ ስትጠጣው መድኃኒት የመሆኑን ያክል ስትጋት ግን የሚግተው ላይ መጥፋት እንደሚኖር ተዘንግቷቸዋል። ቀጥሎም ያዘጋጁትን ግራዋ መልሶ ሊግታቸው የሚችል ኃይል እንደሚፈጠር አልገመቱም። አቶ ግርማ ሰይፉ ያሉት አልቀረም። ኢትዮጵያ በታሪኳ አምረራ ልትጠላው በምትችለው ሰኔ ወር በየዓመቱ ከተከሰቱ ክስተቶች አንዱ የናሳምነውና አንባቸው እርስ በርስ መገዳደል ነው። ከትግራይና ኦሮሞ ብሔርተኞች ብዙ ተምሮ እዚያ ላይ ፍጥነት ጨምሮ የተከሰተው የአማራ ብሔርተኝነት አባቶቹ ህወሓትና ኦነግ ከደረሱበት በሴራ የመገዳደል ደረጃ ለመድረስ የፈጀበት የጥቂት ዓመታት ዕድሜ ብቻ ነው። የዛ ተቀጥላ የሆኑ እርስ በርስ መጠላለፎችም ታዲያ የወቅቱ የአማራ ብሔርተኞች መገለጫ ሆኗል። ኤርሚያስ ለገሰ ይህን ሁነት እንዴት አዝቦታል? አረጋ ከበደን፣ እኔ በእርግጥ የአማራው ታጋይ ብቻ ወይም የአማራው ብሔርተኛ የአማራው ብቻ አይደለም እናረጋን የሚቀጠቅጠው፣ እነን አማራ የሆነውም እናረጋን ይቀጠቅጣል። እናረጋ ስለ አድሚኒስትሬሽኑን ጨምር ዘሁል ፓኬጁን ነው እያነሳ ያለሁት።
እና ቀጥቀጠ ለቀጥቃጭ መስጠት ማለት ነው። በሌላ አነጋገር አንተ ቀጥቃጭ ነህ፣ አንተ ድንጋይ አርገዋል፣ ማንም መጥቶ አሞሌጨው ሊያረግልህ አይችልም። ኦኬ ሶ በምትቀጠቅጠው ጊዜ የሚመጣው ውጤት ምንድነው ነው? ትግራዩ ጋር ማናገኘው ነገር የራሳቸውን ሰው እንደዛ ሲያጠለጥሉ ድንጋይ ሲያረጉ ማታይበት። አውሮሞ ጋር ስትሄድ ደግሞ ቀደም ያልኩ ውስጡ ገብተን ኦህዴድን የአውሮሞ ብሔርተኝነትን በማምጣት ሚና አለው ብሎ ሲሉ ስታይ ወን ዩ ካም ቱ አማራ ግን ድንጋይ ነው የሚያደርጉት። ከዛም አልፎ የእንስሳ ስም ይሰጣል የሆነ የውሃ ውስጥ ያለ ምናምን ተብሎ። ሶ ኢትስ ሪሊ የሚጠቅመው የትኛው አካሄድ ነው? ኤንድ አንተ ደግሞ ድንጋይ ካረክ ማንም አሞሌጨው አያረግልም፣ እንደውም ደስ ብሎት መጥቶ ይቀጠቅጥልሃል። አንተም አግኝቶ ነው አረጋ ሲቀጠቅጥልህ ካገኘ ኦኬ ይቀጠቅጥልሃል። ምን እሱ ከሌ ተላላኪ ነው እንዲህ ነው የአማራ ጉዳይ አገባውም ምናምን ብሎ ይጨምርልሃል። ለአንተ አንተ ምናልባት ለጊዜው ደስታ ሊሰማ ይችላል። ሰውን ግን እያጣ ነው፣ ሉዝ እያረክ ነው ያለው። የኦሮሞዎች ታጋዮች ኦህዴድን አጣጥለውት አይደለም የተነሱት። በኋላም በውጤት ደረጃ ስታየው ፔኔትሬት አድርጎ ብቻ ሳይሆን ተቀናይተው ነው የሰሩት። ኦኬ ወደ አማራውን አሁን ከአረጋ በላይ ሌላ ጠላት የለንም አረጋ ቲሙ የሚል ሴታፕ ነው የምታየው። ኦኬ የት ነው የሚያደርሰው ነው ጥያቄው። አሁን አየህ፣ እሱን ነው እያነሳውል ያለው። የዚህ ማሳያ የሚሆነን ደግሞ ፋኖ የሚል አደረጃጀት ፈጥሮ ህልውናዬን በክንድ ያስከብራለሁ ብሎ ተማምሎ ጎጃምን ያዳረሰውን ፋኖ ዘመነ ካሴን የሚያጥላላ ፕሮፌሰር አንደበት ከማኅበራዊ ሚዲያው ላይ መገኘት ነው። ዘመነ ባመነበት መንገድ የሚሄድ አማራ ነው። የእርሱን መንገድ አለመደገፍ ደግሞ የሌላው አማራ መንገድ መሆን ነበረበት። በአማራው ብሔርተኛ ዘንድ ይሄ ሎጂክ ቦታ የለውም። ደጋፊ ካልሆንክ ተቃዋሚ ነህ። ይህ አይነቱ ድራማ በህዋታውያኑ ዘንድ እጅግ ካልባሰ በስተቀር እንደ አማራው በየጊዜው የሚታይ አይደለም። እናም የዘመነ ለትግል ጫካ መግባት ያበሳጫው ፕሮፌሰር ከዘመነ ዳዊት እስከ ማተቡ ሳይቀር ነው ሰድቦ ለሰዳቢ የሰጠው። በኤርሚያስ ቋንቋ አሞሌውን ዘመነን ፕሮፌሰሩ ድንጋይ ያደረገው እንደማለት ነው። እንዲህ በማለት የአማራ ህዝብ ችግር የሚፈታው በኢትዮጵያዊነት ማዕቀፍ ብቻና ብቻ ነው። መነሻዬ አማራ መዳረሻችን ኢትዮጵያ ነው ብለህ አዲስ ያለፋ ዳዊት ተሸክመህ ግድንግድ መስቀል ደረት ላይ አድርገህ ጃሎ በል እያልክ እያማተብክ ወደ 4 ኪሎ ብታማትር 4 ኪሎ ሜትር ሳትጓዝ ነው የምትደፈው። ይህን ማወቅ የአማራ ፖለቲካ በመገናኛ ብዙሃን ላይ ከሚደረግ ስድድብ አልፎ መዋቅራዊ መሰረት ያላቸው አካሄዶችም ስሩን እየበጠሱ ግንቡንም እየናዱበት ነው። ፋኖ የተባለው አደረጃጀት አንድ መሆን አልቻለም ተብሎ ብዙ እየተለፈፈ ባለበት በዚህ ሰዓት ወሎ ራሱን የቻለ ክልል እንዲሆን የሚጥሩ ፓርቲዎች ብቅ ብለው ማስጠንቀቂያ መስጠት መጀመራቸውን ስታይ በእርግጥም የአማራው ብሔርተኝነት ጠላት ያለውን ከማስጋቱ በላይ እርስ በርሱ የሚናከስ ሆኖ ታገኘዋለ። የአማራ ክልላዊ መንግስት የወሎ ህዝቦች የማንነትና የክልልነት ጥያቄ አስተባባሪ ኮሚቴ ጠይቆ የነበረውን የክልልነት ጥያቄ ሰምቶ እንዳልሰማ አይቶ እንዳላየ ጆሮ ዳባ ልበስ በማለት ከርኖ ያስቀመጠውን ፋይል በመግለጥ የክልልነት ጥያቄውን መመለስ ግዴታም ወቅቱ ግዴታም የሚል በመሆኑ በአስቸኳይ ይህንን ጥያቄ መመለስ የሚኖርበት መሆኑን በጥብቅ እናሳስባለን። የፌዴሬሽን ምክር ቤት በተመሳሳይ የተጠየቀው ጥያቄ ለፌዴሬሽን ምክር ቤትም የደረሰ በመሆኑና ላለፉት ወራቶች እነዚህን ጥያቄዎች አዳፍኖ በመያዝ እየተደረገ ያለው የወሎን ህዝብ መብት ረገጣ ተገቢና ትክክል ባለመሆኑ ይህንንም የፌዴሬሽን ምክር ቤት በአስቸኳይ ጉዳዩን በማጥናትና በማየት የህዝባችንን ጥያቄ መልስ እንዲሰጥ በጥብቅ እናሳስባለን። እንደ ዜማው ግርማ ሰይፉ አባባል ለዚህ መፍትሄው እርሳቸው ጣፋጭ የሚሉት ኢትዮጵያዊ ብሔርተኝነት ነው። እንዲህ ይላሉ አቶ ግርማ፣ ኢትዮጵያ ብሔርተኝነት ጣፋጭ ነው። ለሁሉም ዜጎች እኩል የሚመኝ ነው። አድሎን የሚጠየፍ ነው። ነገር ግን ለኢትዮጵያውያን ወገንተኛ ይሆናል።